هايمي، انا اليوم قمت لقيت 500 فولورز كلهم اثيوبيا، اوكي؟ هالفيديو اللي انت طالعه فيه، فقولي لهم شكرا بالاثيوبيا لانه انا مش عارفه كيف اكتب لهم اثيوبيا. شكرا، نعم، بطعم بطعم يسطعتون كومنت بطعم عارفنا، مدام هوب مره زين مره طيبين مدامي، انا بحبها كثير على كومنت. ثانك يو، شكرا على سفرتك. وانا احبك هاي. I love you مدام. الى الانجليزي قا انا تمي اسبلال. የዛሬው ቪዲዮ ነው ምን ብዬ ጀምሬ ምን ብዬ እንደምጨርሰው ወላሂ በጣም ግራ ያጋባ ነው እና ይሄን ቪዲዮ ሼር ዲዩት ኮፒ ሊንክ እንዲሁም ፎሎ ያላደረጋችሁ ፎሎ በማድረግ ቤተሰቡ ነው። እቺ በመስሉ ላይ የምትመለከቷት እህታችን ሉባባ እንድሪሰር ትባላለች። የትውልድ አገሯ ገርባ ቀበሌ 013 ልዩ ሰፈራቸው አጀዋ ነው። እንደማንኛውም ሰርቼ ለወጣለሁ ቤተሰቤን መቀየራለሁ ይብላ ወደ ሳውዲ አረቢያ መጣ ነበር። ድም የመን ባህር እንደተሻገረ ታማለች ብሎ ደላላው ይደውላ ገንዘብ አስገቡላል። ገንዘብ አስገቡላ ቤተሰቦቿ። ከዛ እንደገና ልጅቱንም አሁንም ሳያናግሯት ወደ ድንበር ጭኛታለሁ ብሎ ተናግሯል። አሁንም ደውለው ሲጠይቁት ሞታ ተቀበረች ብሎ ቪዲዮ ልኮላቸዋል። ቪዲዮ አለ አሳያቸዋለሁ። ቪዲዮ ላይ ያሉ ልጆች ወደ ወለዲ እና ሀርቡ አካባቢ ናቸው። እነዚህ ልጆች ባካችሁ ይሄን ቪዲዮ ካያችሁት ቤተሰቦቹ አሉት በጀንቅ ላይ ስለሆኑ የእውነት ሞት አቀብራቸው ከሆነ አላህ የጀነት ይበላት አላህ ይዘንላ ቤተሰቦቹንም አላህ አዘኑ ቀለል አላህ ያድርግላቸው ነው ምንለው። ሌላ ምንም አንልም። እውነት ቀብራቸው ከሆነ ለቤተሰቦቹ አደውላችሁ አዎ እውነት ነው ብላችሁ አሳውቋቸው። ያሉት አሁን በውዝግብ ላይ ናቸው። የተላከላቸው ቪዲዮ እኔ ለራሱ ላምን አልቻልኩም። ተቀበረች የተባለበት ቦታ ዝም ብሎ ድንጋይ ተካበ ነው። ግን ሌሎች ቀብሮች አሉ በዙሪያው ያሉ። እኔ ለራሱ ሊዋጥልኝ አልቻለም። እና አባካችሁ ይሄንን ቪዲዮ የምትመለከቱ እህት ወንድሞች ሼር በማድረግ ተባበሩ። ፈላጊ ፋጡማ እንድሪስ ትባላለች። ስልክ ቁጥሯ 0534959830 እና በዚህ ስልክ ቁጥር ታገኙታላችሁ። ባካችሁ ሼር በማድረግ ተባበሩ። መስሉ ላይ አሉ ያልኳችሁ ልጆች እነዚህ ናቸው። ይታያችሁ ይመስለኛል። ሰላም ወንድሜ ሰላም። ያው ልብሷ እንዳታዩ ያው እንደዚህ ይሄ እንግዲህ ልብሷ ነው የሚባለው። ያንኛው ደግሞ ተቀብራበታል የተባለበት ቦታ ነው። ወላሂ እኔ ለራሱ ግራ ያጋባ ነገር ነው። ተቀብራለች ማለት ነው። እዛ ግን ብዙ ሰው ነው የቀረበው። ብዙ ሰው የተዘፈዘፈው እነሱ ግን በቃ ቀን ተዋት እዛ ብለው ብዙ ሰው ነው የቀበሯት። እና አላህ ይርሐመት በላ ምንም ማድረግ አይቻልም። እንግዲህ ልጆቹ ደግሞ ያየህ ማየት ትችላለህ፣ ማወቅ ትችላለህ። እነሱ ራስ እነዚህ ወንድሞች እባካችሁ እናንተ ካያችሁት ይሄንን ቪዲዮ እባካችሁ እናንተ እዚህ ጋር ምስሉ ላይ ያላችሁ ልጆች ካያችሁት እባካችሁ ለቤተሰቦቹ ስትሉ ደውላችሁ አሳውቋቸው። እባካችሁ ያሉት በውዝግብ ላይ ናቸው። ሌላው መቃብር ስታውት ተመልከቱ። እዛ ደግሞ ብዙ ሰው ነው የሞተው። ያንን እዚህ ጋር ስታስተያዩት ይሄንኛው መቃብር ያወዛግባል እውነት ለመናገር ማለት ነው። እና ተባበሯቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በእያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ ሰብስክራይብ አድርጉ፣ ላይክ አርጉ፣ ኮሜንት አያለው አነባለው። እና መግቢያ ላይ ያያችሁት አንድ ቪዲዮ እውነት ለመናገር በጣም ያማል። ወላሂ በባህር የመጣችሁ ልጆች እንዴት ሆናችሁ ያንን መከራ ያንን ስቃይ አልፋችሁ እዚህ እንደደረሳችሁ ራሳችሁ ታውቁታላችሁ። እኔ እንጃ ብቻ እኔ እንኳን አይቼው ራሱ ውስጤ ሰላም ይነሳኛል። ምክንያቱም የሚያዩት ስቃይ የሚያዩትን መከራ ስታዩ ወላሂ ይጨንቃል። እና ይሄ ምንድን ነው ሀገራችን ሰላም አለመሆኗ። ሰው ሲጨንቀው አይኑን ይዞ በባህር ሲመጣ፣ ሴት ልጅ አይኗን ይዛ በባህር ስትመጣ ከዚህ በላይ ሞት አለ? ከቤት የወጣች ቀን እኮ ነው የሞተችው። ወላሂ አላህ ያ ረቢ አላህ ወላሂ ሀገራችን አላህ ሰላም ያርግልን። እኛ እዚህ ጋር በሚዲያ እንደ ቀልድ በቃ ዝም ብለን እንበጠረቃለን፣ ያገኘነውን እናወራለን፣ ያገኘነውን እንቦጭቃለን። ግን ሀገራችን ሰላም ብትሆንልን ከምንም በላይ
የሀገራችን ሰላም ነው የሚያስፈልገን። ዘላለም በስደት አንኖርም። ወላሂ ዙሮ መግቢያችን ሀገራችን ናት። ተው ይሄንን ዘረኝነት። ወላሂ የሀገራችን ዘረኝነት ይዛችሁት መዳም ቤት ገብታችኋል። እባካችሁ አንጫረስ። ተው ወላሂ ማይሆን ነገር የራሳችንን ገበናችን ይሄን መጥፎ መጥፎ ባህሪያችንን እንዴት ለመዳሞቻችሁ ትናገራላችሁ? በባህር እየተሰቃያችሁ እዚህ ደርሳችሁ እንደገና ደግሞ በሰው ቤት ያንን መከራችሁን ረስታችሁት በሰው ቤት ሰው ከሰው ለማፋጀት። ኧረ ተው ወላሂ አንድነት ነው የሚሻለን። አንድ እጅ እኮ ለብቻው አያጨበጭብም። ተው ወላሂ። እንግዲህ ይሄንን ኮሜንት ይሁን እንግዲህ ዱባይ ላይ ኢጃዛ ቤት አማራ ከሆኑ የኔ በቃ አማራ ለአማራ ኢጃዛ ብቻ ይዛል፣ ኦሮሞ ከኦሮሞ በቃ በየብሔር ለምን ይሄ ይሆናል? ስራ ቦታ አንድ ላይ ስትገናኙ በኢጃዛ ቤትስ እንደዚህ ጦርነት ከፈታችሁ በሰው ሀገር፣ እሺ ስራ ቦታስ አስቡት። እንግዲህ ስራ ቦታም የተፈጠረው ወላሂ የሚገርም ኮሜንት ነው ያለው ጠዋት በለቀቁት ቪዲዮ ላይ ወላሂ ላዚም። እንዲህ በመዳሞቹ ለምን ይፈረዳል? ለምን ይፈረድባቸዋል? እኛ እኮ ነን ችግራችንን እንትናችንን ብልግናችንን አውጥተን ለእንትን ለመዳሞቻችን ያካፈል ናቸው። እነሱስ ለምን አይፈሩም? እንዴት አይፈሩም? እኔ በራሴ ዜጋ ላይ የማይሆን ነገር ሳማላት መዳሜ ደግሞ እኔ እንዴት ነው የምታምነኝ? ወላሂ አንዱን አጠፋለሁ ብላችሁ እራሳችሁ ናችሁ የምትጠፉት። አንዱን እጎዳለሁ ብላችሁ ራሳችሁ ናችሁ የምትጎዱት። የታዘዛችሁትን ስራ ስሩ። አማራ ከሆነች እኔ ከሱ አልሰራም፣ ኦሮሞ ከሆነች እኔ ከሱ አልሰራም፣ ምን ከሆነች እኔ ከሱ አራ አትበሉ። ሰው ሰው ነው በቃ ማንም ይሁን። እኛ ከማናውቀው አረብ ሄደን አልተቀመጥንም እንዴ? ለአመታት አልተቀመጣችሁ? እንዴት ከራሳችሁ ዜጋ አስበልጣችሁ የሌላ ሀገር ዜጋን ትፈልጋላችሁ? ወላሂ ለምሳሌ የሌይላን አስቡ እስቲ። ሌይላን አንድ ኢትዮጵያዊ እኮ ነው ሰው የሆነ ፍጡር የሆነ ብቻ በቃ በስ ሰው ስለሆነች ነው ይህንን ሁሉ ብር አዋቶ የረዳት። በብሔር ቢሆን እንኳን ግማሽ ሩቡም አይሰበሰብላትም ነበረ። ተው ወላሂ አንድ እንጁ ለብቻው አያጨበጭብም። የሆነ ነገር ቢደርስብን በኢትዮጵያኖች ድረሱልን ነው ምንለው። ይህንን መከፋፈላችን ተው። ዘር ለገበሬው እንደተባለው ዘሩን እዛው የዘር ስም ለዘር እንጂ ለሰው አይገባም። ተው። እዚህ ጋር ደግሞ ምን ትላለች እንዴ? ከሞትን እኮ ቆየ ወንድሜ። እኔ ትግሬ ነኝ ግን መዳሜ እህት ሰራተኛ አመጣች። የመዳሜ ሰራተኛ አመጣች እና ሐሙስ እና እናታቸው ቤት እንገናኛለን እና ሴትዮዬ ጠርታኝ እህትሽ መጣች ሰላም በያት ስትለኝ ሁሌ የውጭ ዜጋ ነበረ የሚመጣው ሐሙስና ሀበሻ ሳገኝ ደስ ብሎኝ እህቴ ያገኘው ያህል ነበር የተሰማኝ። ሰላም ስላት ኬፍ አለችኝ በአረብኛ። የት ምንድን ነው ዜጋሽ አለችኝ። ትግሬ ነኝ አልኳት እና ከዛ ደስ አላላትም። ስራ ምንድን ነው ስራ ሆነችና ምግብ ሲቀርብ አልበላም አለች። የሴትዮ እናት ምን ሆነች ነው ስትላት ከእሷ ጋር አልበላም፣ እነሱ እኮ ያርዳሉ ሰው ይገላሉ፣ ምግብ ላይ መርዝ ይጨምራሉ። እና ኮሜንቱ ረዥም ነው። እንደዛ ብላ እንግዲህ ትናገራለች። አስቡት እንግዲህ ይሄ ማለት ተከየሉ። ሁለቱም አንድ ኢትዮጵያዊ ናቸው። መዳሟ እህትሽን ነይ ሰላም በያት ስትላት፣ ሰላም ስትላት የት ነሽ ብሄር። አስቡ እንግዲህ ይሄ ሁሉ አይተዋወቁ ምን አይሆኑ ጥሩ ነው በተባለው ብሄር ራሱ ስንት መርዞች አሉ፣ ስንት መጥፎዎች አሉ። በየትኛውም ብሄር መጥፎ ሰው አለ፣ በየትኛውም ብሄር መልካም ሰዎች አሉ። ስለዚህ በብሄር ብቻ አሳቦ ሰውን መልካሙን ሰው ራሱ ማይሆን ነገር ውስጥ ነው የምንከተው። እና መጥፎ ሰው ራሱ ወላሂ እኛ ጥሩ ከሆነ
ወደ መልካምነት እንቀይረዋለን። ያላችሁት ሰው ቤት ነው፣ ቢያንስ ወይ ለአንድ ቀን ነው የተገናኛችሁት። ምን አለ ሰላም ፈጥራችሁ ብትለያዩ። እኔ አልፈልግም፣ እሷ እንደዚህ ነው፣ እሷ መርዝ ታብላለች። አስቡ እንግዲህ እንደዛ ብላ ለሴትዮዋ እናት ነው የምትናገረው ሰራተኛይቱ። ከሷ አልበላም፣ ከሷ አልቀመጥም፣ ከሷ አልተኛም፣ ከሷ አልበላም፣ ከሷ አልሰራም፣ ከሷ እንደዚህ አይልም። አንቺ ምንድነሽ? ያለሽው እኮ የሰው ቤት ነው፣ ያለነው እኮ የሰው ቤት ነው፣ እናቴ ቤት አይደለም። እና በሰው ቤት በሰው ሀገር ጥጋብ አይወጥረን። የመጣንበትን አላማ አንርሳ። የመጣ ነው ዘረኝነትን ለማስፋፋት ነው ወይስ ሰርተን ለመለወጥ ነው? በራሳችን እጅ ራሳችን ሙሲባ እንሁን እባካችሁ። ወላሂ አሁን ሁለቱም ናቸው የሚፈሩት፣ ያችኛ አንደኛ ይቱ ምችም የተናገሩ ሁለቱም ነው። ኢትዮጵያ እኮ እኛ በተለይ ለምን እንደሆነ አላቅም፣ በራሳችን ችግር እኮ ነው። አረቦቹ እንትን አራጅ ናቸው ምንድን ናቸው የሚሉን፣ አስቡት እንግዲህ እንደዚህ እየተባሉ እንዴት አይፈሩም? ወላሂ አረቦቹ ማለት ነው። መጀመሪያ ፈገግ የምትሉላቸው የምትስቁላቸው ምናምን ከሆነ በኋላ ደግሞ ሆነ በሆነ ነገር ራሱ ብታኮርፉ ወላሂ ተኸየሉ እንዴት እንደሚፈሩ። በጣም ነው የሚፈሩት። ይጨንቃቸዋል፣ ይፈራሉ። በቃ ለምንድን ነው የተቆጣችሁ? ምን አስባ ነው? ምንድን ነው? በቃ እነሱ የሚፈሩት በቃ ትገልብኛለች ልጆቼን፣ በስ እንደዛ ነው የሚሉት። ስለዚህ እንኳን እንደዚህ ተናግራችሁ ሳትናገሩ ራሱ ፊታችሁ የሆነ ከተኮሳተረባቸው በጣም ነው የሚፈሩት። እና እባካችሁ እርስ በርሳችሁ አውሬ አትሆኑ። በዘረኝነት ምንም የሚገኘው ነገር የለም። ወላሂ እየተባላን እስከ መቼ? እዚች ምድር ላይ እኮ ሺህ ዓመት አንኖርም፣ ማንም አይኖርም። ወላሂ የፈለገ ባለስልጣን ሆነ ምን ሆነ ሁላችንም ሀጅ ነን። ጥለነው ለምንሄድ ነገር ሁሌ እንደዚህ እየተባላን አገራችን ሰው ሲያድግ እኛ ወደ ታች ቁልቁል እየወረድ እርስ በርሳችን በዘረኝነት ምክንያት የሰራነው ቤት እየፈረሰ ያፈራነው ንብረት እየከሰረ ለአመታት የለፋንበት የስንቶቹ ቤት ፈርሷል። የስንቶቹ ንብረት ወድሞባቸዋል። ስንቶቹ ተዘርፈዋል። በጦርነቱ ምክንያት የስንቶቹ ቤት ተቃጠለ። ስንት ነገር አጣን። የተጠቀምነው ነገር አለ? ምንም። ዙሮ እየተጎዳን ነው ያለ ነው። ቤተሰቦቻችን እየተንከራተቱ እኛ እዚህም በቃ እኛም ለእኛም ጦስ። አስቡት ብሎ በቃ ስደትም ላይ ተጀመረ። አሁን የሀገር ቤቱ ልማድ ሆነ። የጦርነት ለመድ ነው፣ መገዳደሉን ለመድ ነው ብሎ ስደትም ላይ ተጀመረልን። እና ይሄ ነገር ሁላችንም እያስጨርሰናል። ሁላችንም ነው እንትን የሚለን የሚያሰቃየን። ስለዚህ ከዚህ ድርጊታችን ልንቆጠብ ይገባል። ከምንም በላይ የሀገር ሰላም ያስፈልገናል። አንድ መሆን አለብን። ሀገር ሰላም ካልሆነች የፈለገ ነገር በስደት ቢመቻችላችሁ ምንም ዋጋ የለውም። ወላሂ ምንም ዋጋ። እኔ አንዳንዴ ሀገር ልገባ ሳስብ ይጨንቀኛል። ምክንያቱም ሀገር ያሉት እየተጨነቁ አይናቸውን ይዘው በባህር እየመጡ መኖር አቅቷቸው እንዴት ነው በቃ የኛ መጨረሻ ምንድን ነው ብዬ ወላሂ ይጨንቀኛል። አንዳንዴ የሞተ ታደለ ነው ምለው። በቃ እኛ ስንት ነገር አየን በእኛ እድሜ ማለት ነው። ስንት ነገር ሰው በቁሙ ሲቃጠል አየን። ሰው በጠራራ ፀሐይ ሲገደል አየን። ስንት ነገር አየን። ምንም የማያውቁ ምስኪኖች በጥይት ሲመቱ ስለምንም ማያውቁት። በቃ ከዚህ በላይ ምን አለን? ያዱኒያ አልቆባታል ነው ምለው ሳስበው ማለት ነው። እና አላህ ለሁላችንም መጨረሻችንን ያሳምርልን። ሀገራችን ሰላም አላህ ያርገልን። አሟሟታችን ያሳምርልን። እንግዲህ ያለንበት ጊዜ በጣም የሚያስፈራና ክፉ ጊዜ ላይ ነው የደረስነው። ወላሂ ይህ በቃ በጣም የሚያስጠላ ጊዜ፣ ምንም አይነት ጥሩ ነገር የምንሰማበት ጊዜ ላይ አይደለንም። እና ኦሮሞዎች ይገላሉ፣ አማራዎች ባል ይሰርቃሉ። ሹፉ እንግዲህ ሱብሃንአላህ። የለመደች ምንድን ነው ሌባ ላመሉ ዳቦ ይልሳል አሉ። እኛ እርስ በርሳችን ተሰራርቀን ጭራሽ የመዳምን ባል መስረቅ፣ ይህማ ከባድ ከባድ ነገር ነው። ምላስሽ ተቆርጦ እግርሽ ወደ ላይ ተዘቅዝቆ፣ ወደ ላይ ነው ወደ ታች ትገረፍ ያለሽ። እሺ መዳም ማለት ነው እንደፈለገች ነው የምታደርግሽ። የወይ ልጅ ሰርቃለሁ ብትይ ጉድ እኮ ነው ወላ ከባድ ነው የኛ ነገር፣ ተወርቶ አያልቅም። እና ለማንኛውም አላህ ይጠብቃችሁ። ሰላም ሁኑልኝ። ባላይ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሰብስክራይብ አርጉ እንግዲህ።
በስደት ዓለም ላይ ወንድም አለሽ፣ ወንድምሽን ምከሪ። ወንድም አለህ፣ ወንድምህን ምከር፣ ራስህም ተመከር። የወር ደመወዜን ሳልቀማ ቀርቼ እንዳይመስልህ። የውምያ ሰርቼ ፍግ ሲያስጠርገኝ ውሎ ማታ ላይ ሲደርስ ብር ስጠይቀው ሀልወልን አለኝ። እኔም እስኪ ይሁን ነገ ሌላ ቀን ነው በማለት ቀኖችን አራዝማለሁ። የኔ እናት ልጄ ዛሬ ይመጣል ነገ ይመጣል በማለት በጉጉትና በናፍቆት ማሰሪያ ታስራ ነው ያለችው። ከዚህ መሀል እኔ በስደት ዓለም ላይ በትንሽዬ ትንኮሳ ተሰቀየ ቀረሁ ማለት ለእኔ ሳይሆን ለእናቴ ጸጸት ነው። ስርዓት አርግ ነው ምልህ። አብይ አህመድ ሀገር አይደለም ያለው። ብትበደልም ራስህን ደፍተህ ኑር፣ አለያም ይደፋሃል።